ትዝታ ውበቱ እንዲል ባለቅኔው ባለቀለም ትዝታችንን የትላንት ዛሬያችንን አንድም በዜማ ሌላ ጊዜ በጥበብ ሄድ መለስ ይያል እንደምቀበታለን የትላንት ሲነገር የቀድሞ ሲወሳ ዋት ہمارے شراب کے اڈو کا پتہ چل گیا የዘመን ጨዋታ እሺ ወንድሜ ከኔ ነው ትዝታ ዜማ ነው ትዝታ ሽከን ተመመላለሱ የሰው ልጅ አቅም ጉልበት ቢደክም አካል ሰውነት አርጅቶ አንደበት ቢዘገይም በትውስታችን ማህደር ተሸላልማ የምትቀመጠው ትዝታችን በፍጹም አታረጅም። ዘመን አልፎ ዘመን ቢተካ ሁሌ አዲስ ሁሌ አዲስ የዘመን ጨዋታ ክብራትና ክብራን ኢትዮጵያን ተመልካቾቻችን ዘመንን በወግ በወግ በፈርጅ በፈርጁ ያለን የምንጫወትበት የዘመን ጨዋታችን ልክ በሰዓተ ቀጠሮ መሰረት ወደናንተው ክብራት ተመልካቾቹ ፎለል ፎለለለ ለባሎኒታ መድረሱን ጀምሯል። በሳሪ ዘመን ጫዋታችን ጥሩን ጊዜ እናሳልፋለን፣ የተለየ ጉዳይ እናነሳለን፣ ብዙ ነገሮችንም ደግሞ እናወጋለን። ታዲያ በሳሪ ዘመን ጫዋታችን የሚያወጋል ግዜውን የሚሰጠን የሚያጫውተን አንድ ጉምቱ ተዋናይ ነው። ስሙ ግን እጅግ በጣም ደስ ይላል፣ ለአፍ ይጣፍጣል። በተለይ ደግሞ ወር አልፋ ልክ እስከ 30 መቃረቢያ ሲደርስ ደግሞ አስናቀ ደሞዝ ጋሽ አስናቀ ስለመጣ ስላገኘ በጣም ደስ ብሎኛል። እኔማ መሰግናለሁ። እንደው ከስም ልነሳ አስናቀ ደሞዝ ለአፍ ይሞላል፣ ደስ ይላል። አስናቀ ደሞዝ ነው። እንደው እስቲ ስለስም ግን አጫውተን ሰው እንኳን እንዲህ ሲሰማ ትንሽ ገረም አይለው? ምክንያቱም አስናቀ ደሞዝ ነው። ደሞዝ የተባልኩበት ያሳደጉኝ አያቴ ናቸው። አያቴ እንግዲህ አባቴ እናት ማለት ነው። እሳቸው አቶ ተሰማ ማሪ የሚባለውን አግብተው ካገቧቸው በኋላ ሂጂ በቀኝ ብሎ የአያቴ ባለቤት ያባረራሉ፣ አልፈልግሽም ብለው። አሁን አባታቸው ካህን ናቸው፣ ትልቅ ካህን ናቸው። ሄደው ለደጃቸው አባይ ደጃዝማች አባይ የሚባሉ አሉ። በዚህ በአምቦ በኩል ጅባትና ሜጫ ጨሊያ ውስጥ ነው የተወለደው። ቦታ እዛው ነው፣ እዛው አካባቢ ነው። አሁን ልጆ የሚሉት ያው አብረው በወለጋ በኩል ዘመቻ ሀገር እንትን ሲሉ በወዲያ በኩል ነው የመጡት። በጣሊያን ጦርነት በፊት ልጆ ልጄን አግብቶ ከለከለኝ አባረረብኝ ይላሉ። እንዴት ያባረራል? ቆይ ጠይቀዋለሁ ብለው እኛ ደጃዝማች ተሰማን አስጠርተው ሲጠይቁት አልፈልግም ይላል። ታረቅ ብያለሁ ይሉታል። አልታረቅም ይላል። አሁንም አባ ተነስተው ሊያመለክቱ ኮር ነው ከሁለት ወር በኋላ ይመጣሉ። ቄሱ ጋር ሄደው አባ ውሳኔ አግኝተው ይመጣሉ። አያቴ ልጃቸውን ደሞዝን ይዘው ሽሩሩ እያሉ ሲጫወቱ መጡ። አባ ከበቅሏቸው ወረዱ፣ ውስጥ ገቡ። እጃቸውን ታጥበው ምግብ ከበሉ በኋላ አባ አሉ። አያቴ አቤት አሉ። እንዴት አደረጉ የኔን ጉዳይ? ተይው ልጄ ደሞዝሽን ይዤ መጥቻለሁ አሉ። እንዴት? አዎ ከነበረው መሬት ላይ ጋሻ መሬቱም ላንቺ ተሰጥቷል። ስለዚህ በዛ ርስት ትተዳደሪያለሽ። እና ልጁም ደሞዝ
ተባለ። ደሙ ንርስቱን ሲነጠቅ ግዜ ካላስታረቃችሁኝ ብሎ ታረቀ። ከታረቀ በኋላ ደግሞ ሲወልድ ምን አሉት? ደስታ አሉት። ቀጣያ ያባቴ ወንድም ደስታ ነው። ግን አሁን ሰለሞን ነው። ሰለሞን ተሰማ ነው። እንደው ያንተ አስናቀ ደሞዝ ቀጥታ ሲያሚ ስምህ መቅጠሙ ደሞዝ ስላገኙ ነው አያቴ። ከዛ በኋላ ያንተ ደግሞ ሲመጣ አስናቀ ብሎ ከአባት ጋር ግጥም ሲል ደስ ይላል። አስናቀ ደሞዝ እንግዲህ በፊልም ስራዎች እናቃለን። በተለይ ከ2002 በኋላ ባሉት የተለያዩ በርካታ ፊልሞችን ሰርታል። የመጀመሪያ ከልክበት ጀምሮ ምን ቁጥር እንግዲህ ቁጥራቸው ወደ 30 ይደርሳሉ። ከኮረሱ ከምናምን ጋር ወደ 30 ይጠጋሉ። ወደ 30 ፊልም ይደርሳል። በነገራችን ላይ ግን እንደው ወደዚህ ወደ ኪነቱ ከመምጣታችን በፊት ግን ቀደም ብሎ የተለያዩ መንገዶች ላይ ያርፋል። ደጃችሁ ይኖራል። ደጃችሁ ተራዶቹ መናገሻ። አዎ ደጃችሁ ቤት ሰፈር 05 ይባላል። 05 04 ደጃችሁ ቤት ሰፈር ራሱ አሁን የባህል አዳራሽ አለው እንትን ነው። ደጃችሁ ቤት ሰፈር ይባላል። እስከ አፍንጮ በር ቦዲያ በኩል አፍንጮ በር ድረስ ይዞ ያ ትምህርት ቤት ሳሙና ፋብሪካ ነበር የሚባለው። እንዲህ ይዞ ዙሪያም 05 ነው የሚባለው። እንደው ቤቶቹን ምስቲ እናስታውስ። ለምሳሌ ፓትሪስ ሉሙምባ እዛ ነው የነበረው። ፓትሪስ ሉሙምባ ከኛ ከመንገድ ማዶ ላይ ሆኖ አጠገቡ እንቁጣጣሽ ሆቴል ምትላለች። ጨፈረበታል? አልጨፈርኩም። ማን አድርሶ ታሪክ ስሰማ ወይዘሮ ማናቸው ማናዱ ነው ወይዘሮ አሰገደች አሳገደች አላምረው። አዎ። እና አያሌው ሙዚቃ እዛ አያሌው ዛንደ አያሌው መስፍንም እዛው ይጫወቱ እንደነበረ ምናምን ነው። ከዛ በኋላ ነው የሰማሁት እንጂ ያንን አካባቢ በደንብ አውቀዋለሁ። አዎ እንግዲህ የጥንት አራዶቹ መናገሻ ነው። አራዶች እድሜ ቀጥል እኛ ሰፈር ነው። እድሜ ቀጥል ጠጅ ቤት እድሜ ቀጥል እድሜ ቀጥል። አዎ እድሜ ቀጥል ነው። እድሜ ያሳጥር ነው። እንዴት ነው እሱ ነገር? ምን መሰለ እድሜ ቀጥል የተባለው ይሉናል። ሰውየው ጠጅ ይወዳሉ። እሺ ጠጅ ሲወዱ አሁን ልጃቸው ተምሮ ጥሩ ደረጃ ላይ ይደርሳል። እሺ ለጓደኛው ዶክተር። ስለዚህ እንደውም እቺን ፉት እያልን እናውራ። እሺ አመሰግናለሁ። እዛ እድሜ ቀጥል እባክህ አባቴ እየጠጣ አስቸገረኝ፣ ትሞታለህ ብለህ አስፈራራልኝ ይሏል። ጓደኛውን ዶክተሩን አስፈራራልኝ። እሺ ይገባሉ፣ ይታከማሉ። ምን በሉ ምንድን ነው የሚጠጡት አባት ሲላቸው፣ ጠጅ ወዳለሁ ልጄ አሉት። ጠጅ አይጠጡ፣ መጥፎ ነው። ጠጅ በማር ነው የሚሰራ። ማር መድኃኒት ነው። ከመድኃኒትነት ብዛቱ አይንን የማጋረድ እንትን አለው። አንድ አይኖ ይደክማል፣ ሁለተኛ ለስኳር ለምናምን ለተለያዩ ነገር ይጋለጣሉ፣ ይሞታሉ። አጠጡ አላቸው። ምክሩን ተቀበሉት፣ ሄዱ። ሳምንትም አለፉ፣ 15 ቀን አለፉና እንዲያው ውልድ ሲላቸው ዞር ብለው ሄደው ብለው ጠጥተው የበቃ መሞት ያልቀራሉና በደንብ ለብሰው ገቡ። ጠጁ ቀጠሉና ሳምንት ቀጥለው እያሉ ይሄ ነገር እድሜ ቀጥል ነው። ምኑን ሞትኩት እድሜ ቀጥል አሉት ይባላል። ወታደር ነበርክ? ወታደር ነበርኩ። ከመቼ እስቲ መቼ ጀመርክ? እንደውም የተለያዩ ዘመቻዎች ላይ ተሳትፋል፣ ግን እንደው አብዛኛውን ሰው የሚያውቅ በትወነው ነው በዛ ነው። ነገር ግን ቀደም ብሎ ስላለው ጉዳይ ደግሞ ስንጠይቅ ስንፈላልግ በወታደር ቤት ያለፍክበትን መንገድ አለ። ሚሊሻ ነበርክ? ሚሊሻ አይደለሁ። ሚሊሻ የሚባል ስም አልነበረም የዛን ሰዓት። ፈጥኖ ደራሽ። ፈጥኖ ደራሽ። አሁን ፈጥኖ ደራሽ ማለት ከፖሊስ ትንሽ እንትን ታክቲክ የተማረ ጠረፍ ላይ ደግሞ ጦር ሰራዊት ከማስቀመጥ
ፈጥኖ ድራሽ ጁዶ የሚባል እንትን አለ። እሱን የተማረ ኦሜጋ ላይ የዘለለ ሚኒሞንግ የምትባል መኪና አለች። በዛ ላይ እየሮጠ እየወረደ መውረድ መውጣቱ? አዎ። እና ክላሽ አይደለም ካርቫይን ነበር የዛን ሰዓት። ካርቫይን የሚሏት መሳሪያ ናት። በሷ ነበር የምንማረው። ከዛ ሰለጠን በ1964 ዓመተ ምህረት በንጉሱ 80ኛው የልደት በዓል ተመረቅ። የዛን ሰዓት እኔ ከማሰልጠኛ ሂዱ አዲስ አበባን ከሰንዳፋ መተን ትንንል ነበር። በ1964 ዓመተ ምህረት ነው? አዎ። የተመረቀው? ያው ገብቼ 65 መስከረም ላይ ተመረቅኩ። 65 ባሌ ዘመትኩ፣ ባሌ ሄድኩ። ጁዶ ላይ እንዴት ነው? ያው አቅማችንን ሁሉ አልችልም የሚል የለም። ብዙ ጊዜ መታሁ እንጂ ተመታሁ የሚል የለም። ዘረርኩት እንጂ ተዘረረኝ የለም። ይህ ወጉ ነው። አገላበጥኩት እንጂ አገላበጠኝ የለም። ምን መሰለህ፣ ሰካራም ነው ሞቃ ማንም የሚጥረኝ የለም እያለ እየፎከረ ሲሄድ አንሸራተተውና ወደቀ። ምን አባቱ መጣል ቢያቅተን መውደቅ አንችልም እንዲ ያለ እዛው። መብቱ ነው የተከበረ። መብቴ ነው ይሄ። ሰው አልነካም አልነካውም እንደፈለገ። እንደ 2002 ዓመተ ምህረት ላይ ነው ለመጀመሪያ ጊዜ እንግዲህ ፊልምንም የሰራው። አዎ። እንግዲህ የተመረጥክበትን መንገድ አለ። አንዳንድ ጊዜ በልጅነት በወጣትነት ያልተሳካ ጉዳይ ደግሞ ፊትንም ያልሰጠ ነገር ወደ ኋላው ላይ ደግሞ መንገድ ከፍቶ ይስተካከላል። ያንተ ደግሞ አንደኛው ነው። የመጀመሪያ ፊልም ምንድን ነው? ሜድ ኢን ቻይና ላይ እነ ጠጁ የሰሩት ላይ በኮረስነት ሄጄ ቁጭ አልኩ። እኔ ከእናቴ ጋር ምኖር መዋጮ እጠየቃለሁ። መዋጮ ለመንገድ ስራው መዋጮ ሲጠየቅ፣ እሺ ለእናትህ ባልነግርህ መኮንን ላከ የሚል መኮንን ላከ። አሁን እንዳንጓጥጠው እሺ ሲሉኝ እኔ ጎበዝ አልኩኝ። እኔ ይኸው የምኖረው ከአብዬ ጋር ነው። ይኸው 42 ዓመቴ ነው ከአብዬ ጋር ስኖር እና ለመንገድ ስራው ዝግጁ ነን። ነገር ግን በጉልበቴ አገለ የለኝማ እናቴ ጋር ነው። አሁን የዚህን ሰዓት ምን አለ መኮንን ላከን ስናንጓጥጠው፣ ቆይ ለእናትህ ባልነግርልህ ሲል ለምዬ አልኩ። ለምን እናቴ እንፈራለሁ አልኩ። ስለዚህ እንደው ጋሻስ ነኝ እንዲህ እናርጋ፣ አንተ እስቲያችን አስታውሳት፣ እኔ ደግሞ መኮንን ላከሉ ለአሁኑ ይፈቀድልኛል። እሺ ተፈቀደልኝ። ስለዚህ እንጀምሯል። እንግዲህ መንገድ ለማሰራት መዋጮ መጥቻለሁ። መጥቶ ግድ አንጡ ምናምን ተጠየቅ። እኔ በተቻለኝ መጠን በጉልበቴ አገለግላለሁ። አልጣመውም መኮንን፣ ግማሹ ፈልጎታል። ከዛ ይናገራል ስለ መዋጮ መበላት ዝበል ይሄ ያንጓጥጣል ስለ አንቺም ቆይ ለእናት ባልነግርህ እንዳሁኑ ልጅ ዘራፍ አላልኩ። እናቴ እምዬ ለምዬ። ስለዚህ ተመልካቾች እባካችሁ ከሜድ ኢን ቻይና ላይ እቺን ትዕይንት እንጋብዛቸው። ቆይ ለእናት ለምዬ። ክቡራት ተመልካቾቻችን ተመለስን። የመጀመሪያ ፊልሙ ከሆነው ከጋሻ አስናቀ ላይ ሜድ ኢን ቻይና በዚህ መልኩ ቀንጨብ አድርገናት እንድታስታውሱት ነው። የመጀመሪያ ስራ ደግሞም ስትሆን ብዙ ጊዜ ትታወሳለች፣ መነሻ ነች። አንድ ጉዳይ እንደው ላስታውሰን፣ በአንድ አጋጣሚ የግጥምጥሞሽም ጉዳይ ሆነ ወደዛ ፊልምም ስንሄድ ደግሞ በትክክለኛው የገጠመ ሀዘን ከፊልም ጋር ደግሞ የሚገናኝም ጉዳይ ነበረው። ስለ መና ፊልም ገጠመኝክ እስቲ ንገረን። ስንተኛ ፊልም ነበረ በነገራችን ላይ? የመጀመሪያውን ሁለተኛ ዘንግቼዋለሁ። አንደኛ ከኮረሶች ውጭ ቀጥታ ሙሉ ለሙሉ ኃላፊነት መሪ ገጸ ባህሪ ሆነ ከተጫወትክባቸው ማለት ነው። ዋነኛው መና ላይ ነው። ስለዚህ የሀዘኑ ግጥምጥሞሽ መና ላይ ግን በትክክልም ገጥሟል አልገጠመም? ይህ ጉዳይ መና ላይ ገጠመኝ እንጂ ጓደኛዬን አጠፋዋለሁ፣ በቃ እንዲሞት በመርዝ እንትን ውስኪ ውስጥ ጨምሬ እገላቸዋለሁ፣ ፈጃቸዋለሁ። ከዛ በኋላ እኔ የፈለግኩት ሰውዬ ቤት
ለቅሶ ሲን አለ። ድንኳን ተከራይቷል። ሰለሞን ታፈሰ ጎበዝ እንትን ነው። ድንኳን ኮረስ ወደ 30 ነው 40 የሚሆኑ ለእያንዳንዱ 100 ብርም ሆነ 50 50 ብር ይሰጣል። ድንኳን ተከራይቷል። አልቃሽ ተከራይቷል። ከናልቃሹ ተዘጋጅቷል። ተዘጋጅቷል። የእለት ሁለት የኔ ቀረጻ ነገ ሲሆን ለሊቱን እናት ያረፉ እንዴት ላድርግ? ግዛ ለክሶ ላይ መገኘት አለብኝ እንደ በፊልሙ ገጸባሪ ላይ ማሪ ገጸባሪ ነው። እዛ ላይ ገጸባሪ በሙሉ እዛ ላይ ስላለ መገኘት አለብኝ። አስገዳይ ሆኜ አሁን ገደልኩ ለማለት ነው መጣፋ አለ ማስገደልን ለማሳወቅም ነው እዛ እንትን ላይ እንትን ምለው። ስለዚህ ግዴታ መኖር አለብኝ። እናቴ ከ8 እስከ 9 ከተቀበሩ በኋላ ሰለሞን ልምጣ ላቁም ሲል ተው በዛው ቀጥል ግዴለህም ኦን ታይም አመቻችልኝ እና ሰዓት ጠብቀኝ አልኩትና እሺ አለኝ። በተባለው ሰዓት 10 ተኩል 11 ሰዓት ላይ እንደ እንቅልፍ እንደያዘው ሰው አሰልኩ ወጣሁኝና ልብሴን ለባብሼ ሄጄ ተቀርጬ ተመለስኩ። ይሄን አይነት ዲሲፕሊን ይረፍ ይረፍ ተብሎ ነው ራሱ እንድትወጣም የተደረገው። ከሀዘን ቦታ ላይ አረፍ ልበል ብዬ ነው ወጣ ያልኩት። አንዳንድ ጓደኞቼ ሲመጡ እሱ ሲሉ ወንድሜ ማለ ትልቅ ወንድሜ ያቶ በየነ ይባላል ይጣፋ ይላል ሊያንቀላፋ ትንሽ ረፍት እንዲወስድ ነው አሰኝቻለሁ። ስለዚህ አንተ በዛ ሰዓት ላይ ግን ዛ ፊልሙ ተቀረጸው ቦታ ላይ ነው ነበርከው? በሐዘን ስሜት ውስጥ ሆነ ነው ሄድከው? አዎ። እዛም ቦታ ላይ ደግሞ የሚጠብቅ የሐዘን ሲል ነው? አዎ። ነው በከባድ ስሜት ላይ ስለነበረ እንደው ተመልካቾች ስለመና ፊልም ስለነበረበት ሁኔታ አስተውሰን ነው ስለመና ፊልም ይያወራን ያለ ነው። እቺ የሐዘን ሲል ስትሰራገ ጥልቅ የሆነ ሐዘን ስሜት ውስጥ ነበር ጋሻስ ነገ ተከታተሉልን እንመለሳለን። እቺን ሲንም ቀንጭ ባድርገን እናስተልከታችሁ ከዚህም ጨዋታ ጋር በፊልም በተከታታይ ድራማ ስራ በማስታወቂያም ሊሆን ይችላል። አንዳንዴ መጀመሪያ ስትሆንኩ የምትኖረው ከፍያ በዛው ልክልቶን ይችላል። እንዴ መጀመሪያ ስራክ ላይ ስንት ተከፈለ? ለምን ካንስተኛው አልጀምሩ ወደ ትልቁ ባንዴ ከመጣ ጣፋብ እንግዲህ ፈገግት አረጋለሽ መሰለኝች ጥያቄ። አይ የዛል ሜድ ኢን ቻይናን የሰራውለት ቆይለን ነው የተባለበት? አዎ ጠጁ ከራሱ 100 ብር ጉርሻ ሰጠኝ። በቃ ጉርሻ ነው እሱ ያ ከመጣሁበት እንትን ሌላ 100 ብር ትርፍ አገኘው። 100 ነች? 100 ነው። ኦ 100 ብሩ ብዙ እኮ ነው 82 ከዛ በኋላ እኮ ነው ኑሩም ብሩ። ስለዚህ ሜዲን ቻይና ላይ የመጀመሪያ ክፍያ 100 ብር 100 ብር ድፍን ትንሽ ላብዛው አንዶ ትንሽ ግን ይበዛል አርገው አንድ በለጥኳቸው እኮ ከቁር የኢትዮጵያ ብር 100 ድፍን ብለን እንጥራለን። እሺ ከፍተኛውስ? ከፍተኛውን የሰጠችኝ ጽህዮት ናት። ጽህዮት አበበት ተለታት ላይ ከለታት አንድ ቀን ተከታታይ ቴሌቪዥን ድራማ ነው ይሄ። ተለታት ግን ከፍተኛ የተከፈለኝ በዛ ነው። ቅድስት ናት። ቅድስት የረቡኒ ቅድስት ይልማ እሷ በስራ ደስ ብሏት እንግዲህ የተዋዋልኩት 5000 ብር ነው። 2500 መጀመሪያ በላው በልቼ ልክ ጸሎተ ሐሙስ ለት ፋሲካ የመጣ ስለነበረ የጉልባን ነው እንደ የዛለት አማኑኤልን ጠራችሁ። አማኑኤል አለችው እሱን ከኛ ጋር ነበር ለጋሻስኔ የዶሮ በላቸው ሲል
ሁለት ሺህ ብር እንዱ ተሰጠኝ። የዛለት የተደሰትኩት ደስታ። ከዛ ፊልሙ አለቀ። ካለቀ በኋላ እጽዮት ቤቷ ጋበዘችን። ከማጋበዟ በፊት በቼክ ነው የሰጠችን። የቀረኝ 250 ነው። ስለዚህ ከእለታት ነው ተለታት ነው ልቁን ክፍያ ያገኘህበት ተለታት ነው። ሌላውማ ያዋሸህ። እኔ ገና ጀማሪ ነኝ። ገና ሲጀምር ጀማሪ ስለሆንኩ እንዲንዲ ነኝ እነዚህ ነው ብሎ በቃ በሞተ ዋጋ ነው የሚያሰረው። ምንም ነገር እኔ ከአንድ ፍሪጅ መግዛቴን ነው የማውቀው። ስለዚህ ያው የክፍያ ሁኔታ አንድ ጊዜም ልትታለፍ ትችላለህ። ዋናው ግን መስራትን ትኩረት አድርገህ በመትሄድበት ሁኔታ የሚያጋጥሙ የተለያዩ ጉዳዮች አሉ። እንደው ከስራዎች መሃል አብለጠ ገምተው የትኛው ነው? ከስራዎች መሃል አብለጠ ምትወዱ? አሁን የቴሌቪዥን ተከታታይ ድራማዎች አሉ። ወደ 5 ይደርሳሉ። ሰው ለሰው አለ፣ ገበና ንጭ ነው። አያቁኝም ምን አንድ ቀን አለ። በድፍኑ ወደ 5 ይደርሳሉ ስንቆጥራቸው ተከታታይ የቴሌቪዥን ድራማዎችን። ከሁሉም ስራዎች መሃል ግን ላንተ በለጠ ብሎ የሚታይ የምትወዱ የትኛው ነው? ለየቅል የሚል በአሁኑ የትምህርት ህይወትና ምናምን ቆንጆ ቆንጆ እንትን አለው። እዚህ ላይ እንኳን አልጻፍኩትም። ለየቅል የሚል በጣም እንትን ነው፣ ደስ ይለኛል። እንደገና ደግሞ ያው ተለታት ላይ ቆንጆ አስተማሪ ነው። ግርም የሚለኝ ደግሞ እንትና ካሳሁን ማንዴላ መስረቁን አውቃለሁ። ዊልቸሬን ይሰርቀኛል። ፈላሻው ቁጥር 1 ላይ ፈላሻው ላይ። አዎ። ዋናው መንቀሳቀሻህን ወስዶት ዋናው እግሬን ወስዶብኝ እያልኩ ለፖሊስ አመለክታለሁ። ፖሊሶች ይዘው ያመጡታል። 3 ከዚህ ውስጥ ላይ ይሉኛል። እሱ ነው ላለው እኔ አይደለሁም ምናምን ብሎ ፊቱን እንዲህ ሲዘፈዘፍብኝ እሱ ነው ላለው ሌላው እረኔ አባባ ምንም ሲል ይሄም አይደላልኩ ዝም ብዬ ማንዴላን ሳየው አኩርፎና የልመና ፊት ያሳየኛል። እንዲህ ስል ሰው ሲገባ ያለው መርማሪ ፖሊስ እሱ ነው አልኩኝ። ፖሊሱ አራሱ መርማሪው እንዲመረመር ነው ያላነሳናቸው ስራዎች ካሉ ለምሳሌ ጀግኖቹ እዛ ላይ ተውነሃል። አርበኞቹም ጭምር አለ። አዎ። እንዴ ሚዲያስ ማደር ኢትዮጵያዊ ስሜት ነው። አው ሰለሞን ቢሊ ነው የሚሉት። ሰለሞን ካራቲስት ምናምን ይሄ ሳን ጆርጅ ነው ሳን ቦይር ሚል እንደ እንትና ተሰቅሎ እንደ ተሰራ እሱ ላይ ነው የሚሰራ። እዛ ላይ የደህንነት ኃላፊ ሆኜ ነው የምሰራ። እኔ ደግሞ ሚኒተሪ አልፈበታል ስላለፍኩበት በሚኒተሪ አሁንም በምሰራው ስራ በሚኒተሪ ያሰራኝ እስካሁን የለም እንጂ በሚኒተሪ። ስለዚህ ቢመጣ በጁዶ ማለው በተከለ። አይ አሁንም እድሜ ቀር እርሷ ተጠፋለች እንዴ? እድሜ ቢሆንም ግን እርሷ ተጠፋለች እንዴ? መጀመሪያው አይታዘዝም እንዳልከው ሳትወዴ ግድ እኮ እንዲህ ይዘምጠጣውን ቡናም ሆነ እንዲ ሼክ ያደረገ ለምን ስኳር ወይ ይመጣና እንድትንቀጠቀጥ ያዝባል። በቃ እርጅና ጥሩ ሲሆን ክፋቱ አብሮት የሚመጣው። መልካም እንግዲህ ለማንኛውም ግን እንደው ስላነሳህልን በወታደርነኝና በዛ ትንሽ አልሰራውበትም ስላልክ እንደው እንድናስተውሰው ከመጣም ደግሞ አለ ለማለትም ያክል ነው። እንደው ስናወራ ስንጫወት ስናወጋ ሰዓታችን ግን አልታወቀችንም እንዴት እንደው ጋሻስ ነው ስለመጣክ ስለአገኘው ደስ ብሎኛልና እንደው ካላችን ሰዓት አንጣ ሳናነሳ ያለፈናት ጉዳይ ካለች ምን አስተውሰው ይሄን ደግሞ ባነሳው የምትለው ነገር ካለ እናንሳው እስቲ። ባነሳውም ምለው ብዙ መስሪያ ቤቶች ሄዳለሁ። ብዙ መስሪያ ቤቶች የተለያየ አንበሳ ግቢ የተለያየ አንበሳ ጋራጅ በቃ የተለያየም ብዙ ቀበሌ ወረዳ ምናምን ሲል የመንግስት ንብረቶች ሆኑ በሙሉ ወድቀው መኪናው ሳር በቅሎበት እንዲያ ያለው። ግን ይህንን የመንግስት አካል በአሁኑ ሰዓት ሃይላንድ ውሃ
ተጥሎ እሱ ሰርኩሌት ተደርጎ ሌላ ስራ ይሰራል። ይሄ ሳር የሚበቅልበትን የተለያዩ ወንበሮችን የተለያዩ ጠረጴዛዎች ፍራሽ ምንም በትምህርት ሚኒስቴር በኩል በእያንዳንዱ በግብርና በአውራ ጎዳና ይህንን ሰብሳቢ መንግስት አንድ አካል ቢኖር የዚህ አይነት ቢኖር ደስ ይለኝ ነበር። እኔ ደስታ ይስማኝ ነበር። መልካም እንግዲህ ጥሩ ሐሳብ ነው ያነሳው። ግን ጋሻስኒ እንደው ስለመጣክ ስላገኘንክ እጅግ በጣም ደስ ብሎኛል። እድሜን ከጤና ጋር ይስጥልኝ። አሜን አሜን። አመሰግናለሁ አመሰግናለሁ። ክብራትና ክብራኑ ኢትዮጵያውያን ተመልካቾቻችን በዛሬው የዘመን ጨዋታችን ግዜውን ሰጥቶ ያጫወተን ያቆያየን ጋሽ አስናቀ ደሞዝ ነበር። ስለ ቆይታችን እናንተም አብራችሁን ስለነበራችሁ እናመሰግናለን። ጋሻስኒ አንተንም አመሰግናለሁ። እንደ ሁል ጊዜያችን የምሽት ራትና መብራት እንዲሁም ምርኩዙን ይስጥልን ፈጣሪ አምላክ። እምንወዳት ሀገራችንን የኢትዮጵያን አብዝቶ ይባርክ፣ የልጆቿን አንድነት ያጽና፣ መዋደድ ፍቅርን ያሰንብትልን። የዛሬው የዘመን ጨዋታችን እዚህ ላይ ይረፍ ብለን ለሳምንት ቀጠሮ ሰጥተን የምንለያይ ነው የሚሆነው። በቸር አክርሞ በቸር ቆይቶ ያገናኘን የሳምንት ሰው ይበለን። ጤና ይስጥልን።